ተናስተልን እንደምላችኋል የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ ወደናንተ የሚደርሰው ኢቲቪ 4 ማዘን ዜና እንደው 7 ሰዓት ነው አሁን ይጀምራል። አርእስተ ዜናዎችን በቅድሚያ ጠቅላይ ሚኒስትር አብይ አህመድ በመንግስትና በግልን በአጋር አጋርነት እየተገነቡ የሚገኙ ፕሮጀክቶች የነገዋን የአዲስ አበባ መልክ የሚያሳዩ መሆናቸውን ገለጹ። ጠቅላይ ሚኒስትሩ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። የግብርናውን ዘርፍ ለማዘመን ባለፉት ዓመታት ውጤታማ ስራዎች መሰራታቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በፓሪስ ኦሎምፒክ ለኢትዮጵያ ውጤት ማሽቆልቆል በመክንያትነት የሚገለጹ ችግሮችን መፍታት እንደሚገባ ተገለጸ። የህወሓት ህጋዊ ሰውነት በአገሪቱ ህጎች ድንጋጌ መሰረት የተመለሰ በመሆኑ ፓርቲው ይህን አክብሮ ሊንቀሳቀስ እንደሚገባው ተገለጸ። ከውጭ የመረጃ ምንጭ ደግሞ አፍሪካ በጸጥታው ምክር ቤት ቋሚ ውክልና እንዲኖራት የተባበሩት መንግስታት ድርጅት ዋና ጸሐፊ ጠየቁ። እዚህ አዲስ አበባ ሸጉሌ ከሚገኘው የኢቲቪ ዋናው ስቱዲዮ ዜናዎችን ጌታቸው ይዘው መራለሁ። የመስክ ስምሪት የወሰዱ ሪፖርተሮቻችንና እንግዳም በተጨማሪ መረጃዎች ይቀላቀሉናል። ሪፖርተራችን ሮዛ መኮንን ጠቅላይ ሚኒስትር አብይ አህመድ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። ይህንን ጉዳይ በተመለከተ ተጨማሪ መረጃ የምታጋራን ባልደረባችን ናት። በሌላ በኩል አሸናፊ እንዳለ ደግሞ የግብርናውን ዘርፍ ለማዘመን ባለፉት ዓመታት ውጤታማ ስራዎች መሰራታቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ይህንን ጉዳይ ያፍታታልናል። በሌላ በኩል የኢትዮጵያን የውጭ ቀጥታ ኢንቨስትመንት ፍሰትን በተመለከተ ባልደረባችን ጌታቸው ባልቻ ተጨማሪ መረጃዎች እንደዚሁ ያጋራናል። ወደ ባህር ዳሩ ስቱዲዮችን ስንሻገር ደግሞ የአረንጓዴ አሻራ መርሃ ግብሮችን በተመለከተ በአማራ ክልል ያለውን ክንውን የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ ስመላ አለም ምህረቱ በተጨማሪ መረጃ ወደ ኋላ ላይ ይቀላቀሉናል። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ሁላችሁንም አብራችሁን ሆነው በቅድሚያም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በመንግስት በግልና በጋራ አጋርነት እየተገነቡ የሚገኙ ፕሮጀክቶች የነገዋን የአዲስ አበባ መልክ የሚያሳዩ መሆናቸውን ገለጹ። ጠቅላይ ሚኒስትሩ የአዲስ ቱሞሮ ልዩ የኢኮኖሚክ ዞን ግንባታን አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ ከተማዋን ለነዋሪዎቿ ምቹ አድርጎ የመገንባት ስራው በሶስት መልኩ እየተከናወነ መሆኑን ተናግረዋል። የዛሬው የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ በመንግስትና በግል አጋርነት የሚሰሩ መሰል በከተማ ውስጥ ሌሎች ከተሞችን የመገንባት ስራዎች አንዱ ማሳያ መሆኑን ተናግረዋል። ከተማዋን የማሳደግ ስራው አካል በመሆን በግልና በመንግስት በኩል በተናጥልም እየተከናወኑ የሚገኙ ፕሮጀክቶች አንድ አካል መሆናቸውን የጠቀሱት ጠቅላይ ሚኒስትሩ ዋነኛ የፖለቲካ ሀሳቢያው ስራና ስራ ብቻ መሆኑን አጽንኦት ሰጥተውበታል። በዚህ ጉዳይ ላይ ተጨማሪ መረጃ የምታደርሰን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ሮዛ እንደምን ውለሻል? ጠቅላይ ሚኒስትሩ በማስጀመሪያ ስነ ስርዓቱ ላይ ያስተላለፉት መልእክት ምንድን ነው? ሁነቱን የፕሮጀክት ማስጀመሪያ ስነ ስርዓቱን በቀጥታ ስትከታተይ ነበርና ይህንን ብታጋሪ። አመሰግናለሁ ጌታቸው። ቀደም ሲል እንዳልከው እንግዲህ የአዲስ ቱሞሮ የኢኮኖሚ ልዩ የኢኮኖሚ ዞን ነው። በአዲስ አበባ በግልና በመንግስት የጋራ ሽርክና ወይም ደግሞ በጋራ ትብብር የሚከወን ነው። በቻይናው የሲሲሲ አጠቃላይ ግንባታው የሚሰራ ነው። ይህ እንግዲህ በኢትዮጵያ አሁን ላይ በተለይ በዚች ከተማ በርካታ በዚህ አይነት መልኩ እየተከወኑ ያሉ ፕሮጀክቶች አሉ። የለጋሃርን ማንሳት እንችላለን። በተመሳሳይ መልኩ በግልና በመንግስት እየለሙ ያሉ አሉ። በዚህ የማስጀመሪያ ስነስርዓት ላይ ታዲያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የማስጀመሪያ ስነ
ስነስርዓቱ ላይ ተገኝቷል። በዚህ ስነስርዓትም ላይ እንዳስተላለፉት መልእክት ከተማዋን የማስዋብ ወደ ተሻለ ደረጃ የማሳደግና ነዋሪዎቿን የሚመጥን የማድረግ ስራዎች በሶስት ዋና ዋና ባሏቸው ዘውጎች እየተከወኑ ስለመሆኑ ነው የጠቀሱት። የግል የመንግስትና በሁለቱ አጋርነት ደግሞ የሚሰሩ ስራዎች ለዚህ ማሳያ መሆናቸውን ነው የተናገሩት። ከመልእክቱ ተከታትለን እንመለስ። በጥቂቱ አንዱ በግልና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለጋር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። ማህመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ አዳዲስ ከተሞች ዲዛይናቸው አሰራራቸው ስማርት ሲቲ እንደሚባለው ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው። መኖሪያ ቤት፣ ሾፒንግ ሞል፣ ሆቴሎች፣ መዝናኛ ስፍራዎች በውስጣቸው ይይዛሉ። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ አላማቸው ዝቅተኛ ከባቢዎችን ፌስ ሊፍት ማድረግ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በፕራይቬት የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ ዶቶች ማገናኘት፣ መሰረተ ልማት መገንባት፣ የመብራት፣ የውሃ፣ የቴሌኮም ዝርጋታን አስተናስሮ መፈጸም። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንፃዎች፣ የገበያ ማዕከላት አስፈላጊው ድጋፍ እየተደረገላቸው የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መልእክታቸው በዋናነት በሶስቱ ፕሮጀክቶች ሲከወኑ እነዚህን የማስተሳሰር በተሰናሰነ መልኩ አንድ ላይ የማየትና የተሟላ እይታ መፍጠር ተገቢ መሆኑን ጠቁመዋል። በተለይ በመንግስት እየተከናወነ ያለው የኮሪደር ልማት ፕሮጀክቶች ይታወቃሉ። እነዚህ የኮሪደር ልማት ፕሮጀክቶች ከግሉ ከሚያከናውናቸውና መንግስትና የግል ባለሀብቱ በጋራ ከሚከውናቸው ፕሮጀክቶች ጋር ሲሰናሰሉ የተሻለ ትልቅ ውጤት በአዲስ አበባ ከተማ ላይ ሊያመጡ እንደሚችሉ አንስተዋል። ዓለም አቀፍ የሆኑ ትልልቅ ሞሎችም በዚህ በተሰናሰነ ውጤት ያመጣሉ ባሏቸው እንቅስቃሴዎች ውስጥ የሚገነቡ ስለመሆናቸውም ጠቁመዋል። ከዚህ ጋር በተገናኘ ደግሞ ያስተላለፉትን መልእክት በጥቂቱ እናድምጥ። እንደዚህ የሚገነቡ ከተሞች እየተገናኙ ሲሄዱ የምናስበውን ውብ ከተማ ከሶስት እስከ አምስት ዓመት ባለው ጊዜ ውስጥ ግልጥ አድርገው ማሳየት ይጀምራሉ። ዛሬ በከተማችን በዓለም አቀፍ ስታንዳርድ ከፍ ያለ ቦታ የሚሰጣቸው ከአምስት በላይ ትላልቅ ሞሎች እየተገነቡ ይገኛሉ። የለጋር ሞል፣ የማህመድያ ሞል፣ የአዲስ ቱሞሮ ሞል እና በአድዋ ሙዚየም አካባቢ የሚገነባው ሞል፣ የጫካው ሞል ደረጃቸው ዓለም አቀፍ ስታንዳርድ የጠበቁ ናቸው። በከተማችን የሚሰሩ ሞሎች፣ ታሪካዊ ቦታ እድሳቶች፣ አዳዲስ ሙዚየሞች፣ ፓርኮች፣ ግሪን ኤሪያዎች ከእንደዚህ አይነት ስራ ጋር ሲሰናሰሉ ከተማችንን ካለምንም ጥርጥር በአፍሪካ ምርጧ ከተማ እንደሚያደርጋት በሙሉ ልብ መናገር ይቻላል። አዲስ አበባን በመቀየር የስራ እንቅስቃሴ ውስጥ ለነዋሪዎቿ የተሻለ ማድረግና ከአፍሪካ አሉ ከሚባሉ ከሚጠቀሱ ከተሞች ውስጥ የመቀላቀሉ የስራ እንቅስቃሴ በዋናነት ታሳቢ ያደረገው በፖለቲካ ሀሳቤው ስራና ስራ ብቻን መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። በዚህ ሂደት ውስጥ ታዲያ የከተማ አስተዳደሩ በኮሪደር ግንባታ ላይ የሚገኙ የግል ባለሀብቱ እንዲሁም ደግሞ የከተማዋ ነዋሪዎች እንዳልፎ ያጅ ሳይሆን እንደ ቤታቸው እነዚህን የልማት እንቅስቃሴዎች በጥንቃቄ ሊመለከቱ ሊንከባከቡ እንደሚገባም እንደዚሁ መልእክት ያስተላለፉበት ነው። ከእሱ ጋር ተያይዞ ያስተላለፉትን መልእክት እንከታተል። በአፍሪካ ምርጥ ከተማ ለመገንባት የምትጎበኝ ለኑሮ ምቹ የሆነች ከተማ ለመገንባት ያለን የፖለቲካ ሀሳቤ እና የአሰራር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም። ክብርት ከንቲባ እና የአዲስ አበባ ከተማ ካቢኔዎች፣ የኮሪደር ልማት አስተባባሪዎች፣ አሁንም በድጋሚ አደራ አላችሁ የምፈልገው ታላቅ ተልእኮ ነው የተቀበላችሁት። አዲስ አበባን ማልማት ማለት በብዙ የአፍሪካ ሀገራት የአንድ ሀገር ፖፕሌሽን መቀየር ማለት ነው። ትልቅ ከተማ ነው።
በጣም ብዙ የተበላሹ ነገሮች ያሉበት ከተማ ነው። ይሄንን ከተማ በሚፈልገው ልክ ማሳደግ የናንተን የብረታ ትጋት የብረታ ልፋት ስለሚጠይቅ እንዳትሰላችሁ እንዳትዳከሙ በተጀመረው ትጋት ፕሮጀክቶች ያስፈጸማችሁ የከተማችን ውበት እንድትገልጡ አደራ አላችሁ ፈልጋለሁ። ሁለተኛው የአዲስ አበባ ከተማ ነዋሪዎች ከዚህ ቀደም አንዳንድ ጉዳዮች ሲነሱ ህልም ፍላጎት ብቻ ይመስሉ ይሆናል። ዛሬ እየተጨበጡ ነው እየታዩ ስለሆነ እኛ የምናስባትን ከተማ ለመፍጠር በጣም ከፍተኛ ጥረት እና ድጋፍ አሁንም ያስፈልገናል። በሶስት በአራት በአምስት አመት ጊዜ ውስጥ እጅግ ውብ ከተማ ለልጆቻችን ሰርተን ለማስረከብ የሚያስችል ብቃት ስለሚፈጥር የከተማችን ነዋሪዎች እንዳልፎ ሀጅ ሳይሆን እንደ ባለቤት እንደራስ ቤት እንደራስ ከተማ እያሰብን እንድናጸዳ እንድንተክል እንድንተባበር አደራ ማለት ፈልጋለሁ። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በአዲስ ቱሞሮ ልዩ የኢኮኖሚክ ዞን ግንባታ ላይ ባስተላለፉት መልእክት በዋናኛነት መንግስት በቅርቡ የቀየረው በተለይም የዚህ የማክሮ ኢኮኖሚ ማሻሻያ ለግሉ ዘርፍ ትልቅ እድል የሚሰጥ ስለሆነ በግልና በመንግስት መካከል እንዲሁም በግል የሚደረጉ ኢንቨስትመንቶች ላይ ትልቅ እድል ስላለው ያንንም መጠቀም እንደሚያስፈልግ እንደዚሁ በመልእክታቸው ያስተላለፉበት ነበረ። ጌታቸው ሮዛ ለደረሰሽ መረጃ ከልብ እናመሰግናለን። እዚሁ ካነሳሽው ጉዳይ ሳንወጣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ ፕሮጀክቶችን በፍጥነትና በጥራት በመገንባት ለማህበረሰቡ ግልጋሎት መዋል መቻሉን ጠቁመዋል። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ በከተማ ውስጥ አዲስ ከተማ የመገንባት ፕሮጀክት አካል ነው ብለዋል። ይህን እንከታተል። ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ ዓለም አቀፍ ተወዳዳሪነቷን የሚያጎላ ተጨማሪ የውበት ምንጭ የሚሆን ሰፋፊ የሥራ ዕድል የሚፈጥር ንግድን የሚያሳልጥ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው። አዲስ ቱሞሮ ፕሮጀክት ከቻይናው ሲሲሲ ጋር በአጋርነት ወይም በሽርክና ሰርተን ለአገልግሎት ለማዋል የሚያስችለንን መግባቢያ ሰነድ ፈርመናል። ከቻይናው ሲሲሲ ኩባንያ ጋር የሚከወነው ፕሮጀክት የሀገራቱንም ዲፕሎማሲ የበለጠ የሚያጠናክር መሆኑን የተከሱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለአራት አመታት የቆየውን ይህን ፕሮጀክት እውን ላደረጉት ጠቅላይ ሚኒስትር አብይ አህመድ ምስጋናቸውን አቅርበዋል። አገራችን ከቻይና መንግስት ጋራ ያላትን በአጋርነት የመስራት ስምምነቶችን መሰረት ያደረገ ነው። አሳለፍናቸው አመታት ያገኘናቸው ልምዶችና የመፈጸም አቅማችንን በጥፍ በማሳደግ በተለመደው 24/7 የስራ ስነ ምግባር አዲስ አበባን እንደ ስሟ ውብ አበባና ለኑሮ ምቹ ለማድረግ ለአዲሱ ትውልድ ጭምር ተሻጋሪ ሊሆን የሚችል ፕሮጀክትን እያስመረቅን ለህዝባችን የገባነውን ቃል በተግባር በመፈጸም በታማኝነት በተነሳሽነትና በትጋት ማገልገላችንን አጠናክረን እንቀጥላለን። ይህ ፕሮጀክት ባለፉት 4 አመታት ረዘም ያለ የድርድር ሂደት ውስጥ ያለፈ ሲሆን በዚህ ረዘም ያለ የድርድር ሂደት ውስጥ በተለይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፕሮጀክቱን ሐሳብ ከማመንጨት ጀምሮ ከቻይና መንግስት ጋር ባላቸው መልካም ግንኙነት ድርድሩ እልባት እንዲያገኝ ውጤታማ ሆኖም ለዛሬ የማስጀመሪያ ፕሮግራም ስነ ስርዓት እንዲደርስ ስላደረጉት ትልቅ የሚናና የሰጡት አመራር በከተማችን ህዝብ በከተማው አስተዳደር እንዲሁም በራሴ ስም ከልብ አመሰግናለሁ። ኢቲቪ አራት ማዘን ዜና እየቀጠለ ነው። የግብርናውን ዘርፍ ለማዘመን ባለፉት አመታት ውጤታማ ስራዎች መሰራታቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ የግብርና ሚኒስቴር ያዘጋጀውን ሀገር አቀፍ የግብርና ኢንቨስትመንት ፎረም አስጀምረዋል። ኢትዮጵያ እምቅ የተፈጥሮ ሀብትና ጸጋ ቢኖራትም የሚገባትን ያህል ጥቅም ሳታገኝ መቅረቷን ያነሱት ምክትል ጠቅላይ ሚኒስትሩ ባለፉት አመታት ግን መንግስት ጠንካራ የሆነ ስትራቴጂን በመንደፍ ወደ ስራ ገብቷል ነው ያሉት። የግብርና ሚኒስትሩ ዶክተር ግርማ መንቴ በበኩላቸው ዘመናዊ የግብርና ስርዓትን በመዘርጋት ከዘርፉ የሚገኘውን ተጠቃሚነት ለማሳደግ እየተሰራ መሆኑን ተናግረዋል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያደርሰን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ እንደምን ውለሃል? ሁነቱን በቦታ ሆነ ስትከታተል ነበር የቆየውና በፎረሙ ደግሞ ከተለያዩ ሀገራት የመጡ ኢንቨስተሮችም የተሳተፉ ነው የሚገኙት። በኢትዮጵያ በኩል በተለይ በሀገር ውስጥም ይሁን በውጪ ላሉ ኢንቨስተሮች መዋለ ንዋያቸውን እንዲያፈሱ ምን ምቹ ነገሮች አሉ? አመሰግናለሁ ጌታቸው። እንግዲህ የፎረሙ ማላማ ዋነኛ አላማው ይሄንን ያደረገ ነው። በኢትዮጵያ በኩል በተለይ በሴክተሩ ምን አይነት ጥሩ ድሎች አሉ? ምን እየተሰራ ነው? ባለሀብቶች ደግሞ ቢመጡ ምን ሊያገኙ ይችላሉ? ምን ላይ ገንዘባቸውን ቢያፈሱ የተሻለ ተጠቃሚነትን ሊያገኙ ይችላሉ የሚለውን እንዲመለከቱ ለማስቻል አላማ ያደረገ ነው። እንግዲህ ብዙ ጊዜ በሐሳብ ደረጃ ኢትዮጵያ ያሏት ነገሮች ተዘርዝረው ይቀርባሉ። ነገር ግን ደግሞ በንግግር ደረጃ ወይም ደግሞ በቃል ደረጃ ካለው በተግባር ያለውስ ምን ይመስላል? እዛ ላይ የተሰማሩ ባለሀብቶች ምን አይነት ውጤቶችን እያገኙ ነው የሚለውን እንዲመለከቱ ለማስቻል ነው እንግዲህ ይህ ፎረም እየተካሄደ ያለው። ቀደም ብለህ አንተም በዜናው ላይ እንዳነሳው ፎረሙን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። እሳቸውን በንግግራቸው ለዘመናት ኢትዮጵያ ለመሬት አለኝ በተፈጥሮ የታደልኩኝ ነኝ በማለት ብቻ በጣም በዛ ደረጃ ሳትጠቀምበት መቆየቷን አንስተዋል። ነገር ግን ባለፉት 5 ዓመታት በተለይ ወሳኝ የሆኑ የስትራቴጂ እቅዶችን በመንደፍ በግብርናው ሴክተር ላይ ውጤት ለማምጣት ስለመሰራቱ አንስተዋል። እነዚህ ውጤታማ ስራዎች ደግሞ ከሀገር አልፈው በዓለም አቀፍ ደረጃ ጭምር የተመሰከረላቸው መሆን የቻሉ ብዙ ውጤቶች የተገኙባቸው ናቸው። ለምሳሌ የአፈር ጤናን መጠበቅ ብንመለከት በአፈር ጤና መጠበቅ በተለይ ባለፉት ዓመታት በአረንጓዴ አሻራ የተሰራው መርሃ ግብር በግብርናው ዘርፍም ውጤት እንዲመጣ ከፍ ያለ ውጤት እንዲገኝ ያስቻለ ነበረ። ይህንን ስለመደረጉ አንስተዋል። በኩታ ገጠም የተሰሩ ስራዎችም እንዲሁ አርሶ አደሩን ተጠቃሚ የሚያደርጉ እንዲሁም ደግሞ በግብርናው ሴክተር ላይ ያሉ ትላልቅ ባለሀብቶችም ተጠቃሚ የሆኑባቸው ስለመሆኑ አንስተዋል። በመስኖም እንዲሁ በጣም ሰፋፊ ስራዎች ስለመሰራታቸው ነው ያነሱት። ኢትዮጵያ ከዚህም በኋላ ብዙ ባለሀብቶች ወደ ሀገር ውስጥ ገብተው እዚህም ሀገር ውስጥም ያሉ እንዲያለሙ ትፈልጋለች። ለዛ ደግሞ ብዙ እድሎችን አመቻችታለች። በተለይ ባህላዊ የሆነ ነው አሰራር በመቀየር ወደ ዘመናዊ በመግባትና ዘመኑ የሚፈልገውን ቴክኖሎጂ ጭምር በመታጠቅ የግብርናውን ዘርፍ ከዚህ አሁን ከደረሰበት ደረጃ ለማዘመን ሰፊ ስራዎች እንዳሉና በመንግስትም ደረጃ ቁርጠኝነት እንዳለ፣ ይህ ሲባል ግን ትላልቅ ባለሀብቶችን ብቻ የሚጠቅም ሳይሆን ከታች ያሉ አርሶ አደሮችም ተጠቃሚ የሚሆኑበት በሰሩት በለፉት ልክ የሚያገኙበትና ከዚህ ቀደም እንደነበረው የበይ ተመልካች ሆነው የማይቀሩበትን አይነት ስርዓት እየተዘረጋ ስለመሆኑና ለእነሱም ተደራሽ የሆኑ በተለይ በመንግስት በኩል ሊደረጉ የሚገባቸውን ድጋፎች በማድረግ ረገድ ሰፊ ስራዎች እየተሰሩ ስለመሆኑ አንስተዋል። ከዚህ በኋላ በተለይ ባለሀብቶች ሊሰሩባቸው የሚገቡ በርካታ ዘርፎች እንዳሉ ምክትል ጠቅላይ ሚኒስትሩ ሲያነሱ ነበር። ከዚህ ውስጥ ዛሬ እሳቸውን ጨምሮ ሌሎችም ሲያነሱት የነበረው በተለይ እህል የምግቦችን እህል በተለይ መኖ ላይ መስራት የተሻለ እንደሆነና በጣም ዘርፉ የሚፈልገው ስለመሆኑ ተነስቷል። እንግዲህ ያሉ ባለሀብቶች ዛሬ ከተመለከቱ በኋላ ውሳኔዎቻቸው የሚጠበቁ ነው የሚሆነው። በዛሬው መድረክ ላይ እንዲሁ የግብርና ሚኒስትሩ ግርማ መንቴም ባደረጉት ንግግር ላይ እየተሰራን ያለነው ስራ ውጤታማነቱ እንደጠበቀ ሆኖ፣ ነገር ግን የምንፈልገው ነገር ከታች ያሉ አርሶ አደሮችም ጭምር ተጠቃሚ የሚሆኑበትን ስርዓት መዘርጋት ነው። ከላይ ያሉት ብቻ ሳይሆኑ ቀደም ብዬ እንዳልኩት ሁሉም ተጠቃሚ የሚሆኑባቸውን አሰራሮች እየዘረጉ ስለመሆናቸውና ለዚህም ደግሞ የተለያዩ ድጋፎች እየተደረጉ ስለመሆኑ አንስተዋል። እንግዲህ ከሰሞኑ እንደተመለከትነው በተለይ የፋኦ የኢኮኖሚ አማካሪ ማክሲሞ ቴሮሮ እንግዲህ ጉብኝት እያደረጉ መሆኑ ይታወቃል። ከሰሞኑም የተለያዩ ውይይቶች ማድረጋቸውን እናስታውሳለን። ዛሬም በመድረኩ ላይ ያነሱት በተለይ በርካታ ሀገራት በምግብ ራሳቸውን ለመቻል የምግብ ዋስትናቸውን ለማረጋገጥ ፈተና ውስጥ ናቸው። ነገር ግን በኢትዮጵያ በኩል እየተሰራ ያለው ስራ ውጤታማ ስለመሆኑን ያነሱት ይህንን አድንቀዋል። በተለይ ደግሞ በቀጣይ ሀገራት እናሳካቸዋለን ብለው በጋራ የያዟቸው አጀንዳዎችን በማሳካት ረገድም የኢትዮጵያ ስራ ቁልፍ ሚና እንዳለውና ያንን ለማሳካት ጥሩ ላይ ያለ ስለመሆኑን ያነሱት። አጠቃላይ የፎረሙ የዛሬ ውሎ ይህንን ነው የሚመስለው ጌታቸው። አሸናፊ፣ ላደረስከን መረጃ ከልብ እናመሰግናለን። እንግዲህ ከግብርናው ተዛማጅ ጉዳዮች ሳንወጣ ደግሞ የአረንጓዴ አሻራ ክረምት እንደመሆኑ በሰፊው በተለያዩ ቦታዎች ላይ እየተከወነ የሚገኝ ጉዳይ ነው። በአረንጓዴ አሻራ መርሃ ግብር የባህር ዳር ከተማን ውበት የሚያጎሉ ችግኞች የተተከሉ ስለመሆኑም ተገልጿል። በዚህ የክረምት ወቅት በባህር ዳር ከተማ ከ3.1 ሚሊዮን በላይ የተለያዩ ችግኞች መተከላቸውንም የባህር ዳር ከተማ ግብርና መምሪያ አስታውቋል። ይህንን ጉዳይ ይህን ዋጋቸው ይመለከተዋል። ወጣት አወት ማሩና ጓደኞቹ በባህር ዳር ከተማ በመንገዶች አካፋይና ዳርና ዳር የተለያዩ የአበባ ችግኞችን እየተከሉ ናቸው። የባህር ዳር ከተማ ውበትን የሚያጎሉ የአበባ ችግኞችን በመትከል ከተማዋን ውብና ጸዱ በማድረግ ሂደት የበኩሉን ድርሻ በመወጣቱም ደስተኛ መሆኑን ወጣት አወት ማሩ ይናገራል። ከአየር ጤና ጀምረን አየር ጤና በሙሉ
ባተርናታ የሚባሉ አተርናታ የሚባሉ አበቦች አሉ። በእነሱ እያስዋርን በሳርም እንዲሁም በሳር አስውበን ጨርሰን ወደ ዲያስፖራ ገብተን አሁን ዲያስፖራ ላይ በአተርናታና በሳር እያስዋብን እንገኛለን። ለከተማ የሚሰጡት ወት ያው ልዩት ለየት ያለ ውበት ይሰጣሉ። ያው በከለር ነው ከአረንጓዴ ከቢጫ ቢጫን ብናገኝ ደግሞ አሁን መሀል መሀል ላይ ቢጫን ጨምርባቸዋለን እና ልክ እንደዚህ ከአርማው ጋር በተያያዘ እንደዛ ለማስዋብ ጀምረናል። ከተሜን በማስዋቤም ለየት ያለ ውበት በመፍጠሬም ለእኔ ደስ ብሎኝ ነገ ለነገ አሻራ ጥዬ በማለፌም ደስ እያለኝ ነው የምሰራ። በባህር ዳር ከተማ አስተዳደር ግብርና መምሪያ የደን ልማት ባለሙያ አቶ መልካሙ ጌቴ በአረንጓዴ አሻራ መርሃ ግብር በባህር ዳር ከተማ የደን ሽፋንን ከሚያሳድጉ ችግኞች ባሻገር ውበትን የሚያጎናጽፉ ችግኞችም በስፋት እየተተከሉ ነው ብለዋል። ሶስት የተለያየ ነገሮችን እንተክላለን። አንደኛው የደን ችግኞች ናቸው፣ ሁለተኛው የፍራፍሬ፣ ሶስተኛው የውበት ችግኞች ናቸው። እዚህ ጋር ያለነው ያው የውበት ችግኞች እየተተከለ ባለበት ሰዓት ነው የተገናኘ ነው። በዚህ መሰረት እዚህ ጋር የምንተክለው የተለያየ የአበባ ዝርያዎች አሉ፣ የሳር ዝርያዎች አሉ። እነዚህ ሁሉ በጥንቃቄ እየተመረጡ ይተከላሉ። ባህር ዳር ውብና ጽዱ ከተማ እንድትሆን፣ ከሌሎች ከተማ ተወዳዳሪ የቱሪስት ሳይት እንድትሆን እንደ አስፈላጊነቷ የሚያስፈልጋትን ችግኝ በተለያየ አይነት መጠን እንደ ቦታው ሁኔታ እየተተከሉ ያለበት ሁኔታ ነው ያለው። የባህር ዳር ከተማ ግብርና መምሪያ ኃላፊ አቶ የሰው ዘር ደመላሽ የአረንጓዴ አሻራ መርሃ ግብር ባህር ዳር ከተማን ውብና ጽዱ ለማድረግ በሚያስችል መልኩ እየተተገበረ መሆኑንም ገልጸዋል። ከአረንጓዴ አሻራ አኳያ ውበቱ እንዳለ ሆኖ የአፈር ለምነትን የሚጨምሩ የተፈጥሮ ሚዛን የሚጠብቁ ለማህበረሰቡ ጠቀሜታ ያላቸው ላይ አተኩረን የምንሰራው። በዚህም ማህበረሰቡ አርሶ አደሩ ሰፊ ተሳትፎ ነው የሚያደርገው። ይህን የዘንድሮን የማህበረሰቡን ተሳትፎ ስናይ ከ62,000 በላይ ማህበረሰቦች ተሳትፈዋል። በችግኝ ማፍላትም በመትከልም የተሳተፉ ያሉት የስራ ዕድል የተፈጠረበት ነው ያለ ነው። በዚህ ክረምት በከተማ አስተዳደሩ እስካሁን 3.1 ሚሊዮን ችግኞች መተከላቸውንም ተናግረዋል። እስካሁን ካቀድነው 3.4 ሚሊዮን ችግኝ 3.1 ሚሊዮን ችግኝ ተተክሏል። ከእቅዳችን 97% መፈጸም ችለናል። አሁን ክረምቱም እየተገባደደ ስለሆነ የአንድ ቀን ተከላ ፕሮግራም ነሐሴ 17 ስለሆነ ወደ 290,000 ችግኞች እንተክላለን በአንድ ቀን ተከላ። ለእሱ ፕሮግራም የሚሆነው ፓርት ነው እንጂ ቀረ አጠቃላይ እቅዳችን መፈጸም ችለናል ማለት ነው። ኢኮኖሚካሊ ጠቀሜታ ያላቸው ወይም ደግሞ ለማህበረሰቡ በምግብነት የሚያገለግሉ የአትክልትና ፍራፍሬ ስሮች እየሰራ ነው። እንደ ባህር ዳር ከአግሮ ኢኮሎጂ ጋር የሚሄድ በተለይ ቡናና አቮካዶ ላይ ሌሎች የአትክልት ሰብሎች ላይ አትኩሮ እየሰራ ነው። ባህር ዳር ከተማ ነሐሴ 17 ቀን በሚካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር 290,000 ችግኞች ለመትከል የታቀደ ሲሆን ህብረተሰቡ በንቃት እንዲሳተፍም ጥሪ ቀርቧል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ ስመላ አለምረቱ ከባህር ዳር ስቱዲዮችን በቀጥታ መስመራችን ላይ የሚገኙት። እንደምን አሉ አቶ ስመላ አለም? የዚህ ክረምት የአረንጓዴ አሻራ መርሃ ግብር አፈጻጸም በክልሉ ምንድን ነው የሚመስለው? የደን ሽፋንን ለማሳደግ ከሚተከሉ ችግኞች ባሻገርም ለውበትም ይሁን ለምግብነት የሚያገለግሉ ችግኞችን በስፋት ከመትከል አኳያስ ምን እየተሰራ ነው? በአጭሩ ቢነግሩን። አመሰግናለሁ። እንግዲህ በአማራ ክልል የአረንጓዴ አሻራ በዚህ ዓመት ጀምረናል። መትከል ከተጀመረ ወራት አልፏል። እንግዲህ ሲጀመር በክልሉ ፕሬዚዳንት የተከላ ማስጀመሪያ ቀን የተጀመረው ሰኔ 26 በደቡብ ወሎ ቃሉ ወረዳ ላይ ነው የአረንጓዴ አሻራ ተከላ የተጀመረው። ከዛን ጀምሮ እንግዲህ እንደየአካባቢው ተጨባጭ ሁኔታ ዞኖች የራሳቸውን ሰነድ በማዘጋጀት ወደ ተከላ ገብተዋል። በዚህ ዓመት የዝናብ ስርጭቱን በሁሉም ዞኖች ላይ በ22ቱ ዞኖች ላይ የዝናብ ስርጭቱ የተሻለ ስለነበረ በሁሉም ዞኖች ላይ የተከላ ስራው ከተጀመረ ሰነባብቷል። በአሁኑ ሰዓት በጥሩ ሁኔታ እየሄደ ነው ያለው። እንግዲህ እስካሁን ድረስ 1.27 ቢሊየን ችግኝ ተተክሏል። እነዚህ የተተከሉ ችግኞች የደን ሽፋንን ሊያመጡ የሚችሉ እንደገና ደግሞ የአፈር ለምነትንም በዛው ሊያመጡ የሚችሉ በተለይ ጥምር ደን ግብርና የምንለውን ተከላም ተካሂዷል። እንደገናም ደግሞ በተጋጋጡና በተራቆቱ መሬቶች ላይ የምንተክላቸው የአካባቢ ጥበቃ ብለን የምንተክላቸው የዛፍ ዝርያዎች አሉ። እንግዲህ በእነዚህ በሶስቱ ላይ ኢኮኖሚያዊ ጠቀሜታ ያላቸው የዛፍ ዝርያዎች ይተከላሉ። እንደዚሁም ለአፈር ለምነት ሊሰጡ የሚችሉና ለምግብነት የሚውሉ በተለይም የፍራፍሬ ዝርያዎችን በዚሁ በጥምር ደን እርሻ በሚለው ላይ ተከላ ተካሂዷል። ስለዚህ እስካሁን ባለው ክልሉ በሚፈለገው መንገድ በሚፈለገው መጠን ተከላ ተካሂዷል። ይህንን ተከላ ሲካሄድ
ድጋፍና ክትትል ለማድረግም በተለይ ከክልል ጀምሮ እስከ ቀበሌ ድረስ ያለው ባለሙያ ተናቦ ለመስራት ጥረት ተደርጓል። በሁሉም ዞኖች ላይ የክልል ባለሙያዎች ድጋፍና ክትትል ተደርጎ በሚፈለገው መጠን በሚፈለገው ፍጥነት ስታንዳርዱን መሰረት ያደረገ ተከላ ለማካሄድ ጥረት ተደርጓል። አሁንም በመካሄድ ላይ ይገኛል። አለምረቱ በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር ለሰጡ መረጃ ከልብ እናመሰግናለን። አብራችሁን ሆኖ ቴክኖሎጂ በየቀኑ የገንዘብ ዝውውርን ያራቀቀው ነው። የተሻሻለው የሲቢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢ ብር ፕላስ መተግበሪያው መውጣት አይጠበቅብዎትም። የተለያዩ ግብይቶችን ለመፈጸም ሲቢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወራዊ አገልግሎት ክፍያዎችንም እንዲሁ በሲቢ ብር ፕላስ ከባንክ ሂሳቦ በቀጥታ በሞባይል ባንኪንግ ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሉም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ። በ33ኛው የፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑክ ትናንት አቀባበልና ሽልማት ተካሂዷል። የትናንትናውን ሽልማት ስነ ስርዓት በተመለከተ ባልደረባችን ሀብታሙ ካሴ እንግዳ ይዞ እየጠበቀን ነው። ወደ እሱ መራችሁ ቀጥል ይችላል። ጌታቸው አመሰግናለሁ። ተመልካቾች፣ በትናንትናው ዕለት በብሔራዊ ቤተ መንግስት የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት እንግዲህ በ33ኛው የፓሪስ ኦሎምፒክ የተሳተፈውን አጠቃላይ ልዑክ ቡድን የሽልማት መርሃ ግብር ነበር። እንግዲህ በሽልማት ስነ ስርዓቱም ላይ እንግዲህ በርካታ ጉዳዮች ነበሩ። ከወርቅም ብርም እንደዚሁም በየደረጃቸው ለተሳተፉ ሁሉም የቡድን አባላት በአጠቃላይ የሽልማት መርሃ ግብር ተከናውኗል። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አሰልጣኝ ገመዶ ደደፎ ናቸው። እንኳን በደህና መጡ አሰልጣኝ ገመዶ። እዚህ ጋር ግን እናመሰግናለን። በትናንትናው ዕለት እንግዲህ በብሔራዊ ቤተ መንግስት የሽልማት ስነ ስርዓት ነበር። እርስዎም ከተሸለሙት አካላት መካከል ነበሩ። በሽልማት መጨረሻው ላይ ደግሞ እርስዎ ወደ መድረክ ተጠርተው አገር ለአገር ላበረከቱት አስተዋጽኦ እናመሰግናለን ብሎ እንግዲህ መንግስት ሲያቀርብለት በወቅቱ የተናገሩት ነገር ነበር። እሱን ተከታትለን ተመልሰን እንገናኛለን አሰልጣኝ።
ተረከቡንላለን። ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ በተጨማሪም የብር ሜዳሊያ ባለቤት ትግስት አሰፋ አሰልጣኝ ከሚለ ደረፉ የሁለት ሚሊዮን ብር ተሸላሚ ነው። እንኳን ዛ ለማለት እንወዳለን። እናመሰግናለን። እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋውት ይሄን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ። ተመልሰናል ተመልካቾች። እንግዲህ አሰልጣኝ ገመዶ ደደፉ ትናንት በብሔራዊ ቤተ መንግስት ከነበረው በኋላ እንግዲህ ዛሬ በጠዋት በራሳቸው ፍላጎት ነው እዚህ ስቱዲዮ ድረስ የተገኙት። የምናደርገው የመጀመሪያ ጥያቄያችን አሰልጣኝ ገመዶ፣ እንግዲህ ቀደም ሲል የፌዴራል መንግስት ላደረጉት አስተዋጽኦ የሀገርን ሰንደቅ ዓላማ ይዛችሁ ሂዳችሁ በፓሪስ አደባባይ እርስዎም ያሰለጠኗቸው አትሌቶች እንግዲህ የሀገሪቱን ሰንደቅ ዓላማ ከፍ ብለው እንዲውለበለብ ስላደረጉ የሁለት ሚሊዮን ብር ሽልማት ነበር ያበረከተለት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት? ምንድን ነው ሁለት ሚሊዮን አንሶ አይደለም? አይ የሰርዶ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት እርስዎን የሚያስደስተዎት? እኔ ይሄን የምለው ነገር የለም። ግን በወቅቱ የተከሰተው እኛ አሰልጣኞች ብዙ ጥያቄዎችን አሳልፈናል። በኦሪገን ጥያቄ አቅርበናል፣ በቡዳፔስት ጥያቄ አቅርበናል። ያ ትግል ደግሞ ተስተካክሎ ግማሽ ግማሽ የአትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ በቡዳፔስትና በኦሪገን። የአሰልጣኙ ጥያቄ ምንድን ነው? ከአትሌቱ እኩል መሸለም አለብን የሚል ነበር። ለምን ከዚህ በፊት በነበሩት መንግስት በአይተ እንደሆን ለንደን አትሌት መኪና ሲሸለም አሰልጣኝ መኪና ነበር። የወልደ መስቀል ኮስትሬን ብዙ ጊዜ አይተሃል። መኪና ሲሸለም አትሌቱ መኪና ሲሸለም ወልደ መስቀል ኮስትሬም ሲሸለም ነበር። እኩል በሆነ አይነት ስስተናገድ ነበር። ስለዚህ እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ? የእኛ ጥያቄ ይሄ ነበር። እሺ፣ ለመሆኑ ይቺ ድሃ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝኖ አውጥታ 2 ሚሊዮን ብር ስሸልም ይሄንን ለመግፋት ግን ተገቢ ነው ብለው ያምናሉ? መግፋቱ ተገቢ አይደለም። አይደለም 2 ሚሊዮን 2 ብር ራሱ ትልቅ ነው። እሺ 2 ብር ራሱ ትልቅ ነው። ስለዚህ መቀበል ነበረበት። እርስዎ ግን በትናንቱ ድርጊት አሰልጣኝ ገመዶ፣ በትናንቱ ድርጊት የሀገሪቱ ርዕሰ ብሔር ባሉበት የእርሳቸውን ሽልማት ገፍተው ነው የሄዱት፣ ሰንደቅ ዓላማዋንም ነው ረግጠው የወረዱት። ለመሆኑ ግን ይህንን ድፍረት እንዴት ሊያገኙ ቻሉ አሰልጣኝ ገመዶ? ይሄ ባንዲራውንም አልረገጥኩም እሳቸውንም። ርዕሰ ብሔር የሀገር ምልክት ነው። እሳቸውን ካላስከፋሁ ነው ያልኩት። ርዕሰ ብሔር የሀገር ምልክት ነው፣ ሰንደቅ ዓላማዋን ነው ረግጠው የወረዱት አሰልጣኝ ገመዶ? አይደለም። ድርጊቶት ያን ያሳያል። አይደለም ድርጊቶ እኔ አሁንም እንድ በዛው ኢሞሽናል ሆኜ ሊሆን ይችላል። ኢሞሽናል ሆኜ ደግሞ
ያን ነገር ማድረግ አንነበረብ። አሰልጣኝ ግን ስሜትን መቆጣጠር መቻል ይሄን ሊያስተምር ይገባል ካትሊቶቹ። ታክቲክን ቴክኒክን ያበጠረ እንዲያሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ሀገር ሰብየር ማለት ያገር መልክ ነው ሀገር ማለት ነው ሰንደቅ ዓላማን ወክለው የሚሄዱት ነውና ይሄን ድፍረት እንዴት ሊያገኙ ይችላሉ ነው። አሁን በዛ ወቅት ኢሞሽናል ሆኛለሁ የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ። የሀገርን ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንት ማናገር የለብኝም ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቂያቸው እሳቸው ሲወጡ ቅርታ ጠይቂያቸዋለሁ። ይሄ ስህተት ነው ግን ለዚህ ያደረጉኝ ነገሮች ስለነበሩ ከኋላ ተጎትተው የነመጡ ነገሮች ስላሉ እንጂ እኔ እዚህ ጋር የእርሶን መክፋት አይደለም። እርሶ ትልቅ ሊመሰገኑ የሚገባው ነው። ባለም ዋንጫ እየሸኙን ስንመለስ እየሸለሙን ነው። ለኛም ትልቅ መበረታቻ እያደረጉ ነው። እሺ እና ቅርታ አሁንም የሳቸውን ብቻ አይደለም እዛ ላደረኩት ነገር የኢትዮጵያን ህዝብ በሙሉ ቅርታ ማጠየቅ ፈልጋለሁ። እዛ የተደረገውን ነገር ይሄንን አጠቃለው ይቅርታውን ወደ መጨረሻ ላይ እናደርገው አሰልጣኝ ገመዱ። አስቀድመን ግን በደንብ ሊሰመርበት የሚገባ ምክንያቱም እርሶ ትልቅ አሰልጣኝ ነዎት ይሄ ለኢትዮጵያ እንግዲህ ወርቅ ብር በየደረጃው ያስገኙ ስለሆነ ሜዳሊያ ከሀገር ገንዘብን አስቀድመዋል። በትናንቱ የመድረክ ላይ ቆይተውት ከሀገር ገንዘብን አስቀድመዋል ወይም ደግሞ ቁስን ያስቀድሙት በትናንቱ ንግግር። አሁን እዚህ ላይ ስሜት የሚባለው ነገር አይደለም። ይሄ እንደ ትልቅ እርሶ አስተማሪ ነዎት በሚሰሩ ስራ ብዙዎች ያወድሱዎታል እየሰሩ ያለው ስራም ያንን ይናገራል። ግን አሰልጣኝ ገመዶ እንዴት ከሀገር ገንዘብን ሊያስቀድም ቻለ? እሱን ቢነግሩ። አንድም ቀን ከሀገሬ ገንዘብን አስቀድሜ አላቅም። የትላንትናው ምናልባት በተለያየ የተለያየ ሰው ለፖለቲካ ፍልጆቻል ሊጠቀምበት ይችላል። ለአንድ ሰከንድ አገሬ ከፍል ደሞዝ ከፍለኝ አጣቅም። እኔ ከክለብም አልተከፈለኝም ከፌዴሬሽንም ከኦሎምፒክም ተከፍሎኝ አያቅ። እኔ ለአገሬ በነፃ ነው የምሰራው። እስከዛሬ ለአገሬ ሙሉ በሙሉ እያገለገልኳት ነው በነፃ። በገንዘብ እንትን ብል ክፈሉኝ ዓለም ዋንጫ በመጣ ኦሎምፒክ በመጣ ደሞዝ ክፈሉኝ ብዬ በተናገርኩ ነበር። ግን ለደቂቃ አላደረኩም። ከተለያየ ሀገር ትልቅ ስራ ሰርቻለሁ ጥያቄ አለብኝ። እሺ አሁን ቀደም ሲል ሲናገሩት ከነበረው አሰልጣኝ ገመዱ የመጀመሪያው ነገር በወቅቱ ስሜታዊ ነኝ ስለነበርኩ ነው የሚል ሐሳብን ቀደም ሲል አሁን ነግረው ነበር። ከዛ በመለስ ግን ልክ እንደ ተጠናቀቀ ከመድረክ ላይ ፎቶም ሲጠየቁ ለአለመነሳት ፍላጎት ነበረውት ያን አላደረጉም። ሁለተኛ ከአንድ መገናኛ ብዙሃን ጋር ባደረጉት ቆይታም ባደረኩት ነገር አልጸጸትም ብለዋል። መድረኩም ላይ ይሄ የትኛው የሚመጣውን ነገር እቀበላለሁ የሚል ሐሳብን መጥቷል። ዛሬ እንዴት ወደ ኢቢሲ ሊመጡ ቻሉ? አንደኛ ህዝብ ነው ቤተ መንግስት ማለት ህዝብ ነው። አገር መሪ ማለት ህዝብ ነው። ህዝብ ከሌለ አገር ሊመራ አይችልም። ህዝብን ይቅርታ መጠየቅ ፈልጋለሁ። ግን ህዝብን ይቅርታ ጠይቃለሁ እንጂ ያደረጉትን ይሄንን የሰሩትን ሰዎች ይቅርታ መጠየቅም አልፈልግም። የሰሩት ሚኒስቴር መስሪያ ቤቱ ውስጥ የተሰገሰጉት ናቸው። ሆን ተብሎ ሚኒስቴር መስሪያ ቤቱ ላይ አሁን ስለምን መጣ ነው? አሁን እዚህ ጋር ያለነው ቤተ መንግስት ነው የሀገር መሪ ባለበት ውስጥ ነው ያን ነገር ያደረጉት። አሁን እዚህ ጋር ሀገር ተደፍሯል፣ ሰንደቅ ዓላማ ተደፍሯል። አሁን ትናንት አልጸጸትም ካሉ በኋላ እንደገና መጥተው አሁን ባደረኩት ነገር ተጸጽቻለሁ የሚል ሐሳብን ስለሰጡ አሁን ወደዚህ ሊመጡ የቻሉት ግፊቱ ነው? አሰልጣኝ ገመዶ ልጨርስ አንዴ ልጨርስ ትናንት ያንን ካደረጉት በኋላ ምናልባት በተለያዩ የማህበራዊ ትስስር ገጾች ላይ ይሰጡ የነበሩ ሐሳቦችን ተንተርሰው ነው የመጡት ወይስ ደግሞ ከልቦት ተንተርሰው? እሱ ላይስ ምን አለው? ያ ግፊት ያጫና ነው? አሁን ከማንም ጫና አይደለም፣ ከምንም አይደለም። አንደኛ አሁንም ቤተ መንግስት ውስጥ ያ ድርጊት መሆን አለበት መሆን የለበትም።
حزب فيت لفيت حزب ماكبر على لبي أهونم عليت صصتم يالكوت لا دركوت نقال عليت صصتم غير لالكوت لما لسكوت نو لساتشو بالملسنا لمنستر بمسرابي تو بملسو دستنيا نبر جيم بوقتو مدرك አልተቻለ በጣም ሪቴትድ በጣም ነው አምሮ የኔ ነካው ለምን ይሄ ነገር ስም ታይቶ ነው መልክ ታይቶ ነው ማንነት ታይቶ ነው ትላንትና ትላንት ላሱ የተሸለሙት አሰልጣኞች ከሽልማታቸው እሱ ወደ ሳስ ቆመኝ አትሞክር አንደ ከ እንት ዲፕሎማ ላመጡ 300 ሺህ ሲሸለሙ አሰልጣኙ ግማሽ ነው የተሸለመው የኔ በእኔ በየትኛው ካልኩሌሽን ነው በየትኛው ካልኩሌሽን በታምራት ካልኩሌሽን በትግስት ካልኩሌሽን በአማኔታ ካልኩሌሽን ስለዚህ እዚህ ጋር አሁንም እኔ የተሰራውን ስራ እቅርታ መጠየቅ አልፈልግም ቤተ መንግስት ውስጥ የተደረገው የኔ የግሌ ስተት ነው ያንን ህዝቡን እግርታ መጠየቅ ፈልጋለሁ የተሰጠኝን አገር መሪ የተሰጠኝን በትክክሉ ትክክል ነው ተብሎ በትክክለኛ ከተሰጠ አንድ ብርም ትልቅ ነው ግን ካለው ከኋላ ያለው ከኋላ የተሰራው ስላበሳጨኝ ነው እንጂ ሌላ ነገር አይደለም ለፖለቲካ ለመጠቀም ሌላ ሰው ወደ ሌላ የሚቀይረው ለቲክቶክ ሰው ሊጠቀምበት ፖለቲከኛ ሊገለገልበት የሚፈልገው ምንም እቺን ያህል ከአገሬ ከማንም ሰው በላይ ለአገሬ ጧት ላይ ስትመጣ በኔ አይደለም በኔ ውጤት አይደለም ሌሎች 10000 እና 5000 ባላመጣ ነው ውጤት አልቅሼ ነው ይቅርታ የጠየኩት ማለት ነው ባመጣ ነው ውጤት ይቅርታ በሌሎቹ ፊልዶች መጠየቅ አለበት ጥሩ ትክክል መጠየቅ አለበት ግን ለሰራ ሰው በትክክሉ መሸለም አለበት ስለዚህ የባህልና ስፖርት ሚኒስቴር የአሰራር ስርዓቱን ማስተካከል አለበት የሚለው ሐሳብን ለያዝልዎት እሱን ለያዝልዎት ግን እኔ ከዚህኛው ጋር አንድ በተለይ እንዲያነሱ መፈልገው ሌላኛው ውስጥ እንግዲህ ሀገር በብዙ ችግር ውስጥና ነው ያንን 2 ሚሊዮን ብር የሸለመችሁት ስላደረጉ ሰንደቅ ዓላማን ከፍ እንዲል ስላደረጉ እርሶም ሀገሮትን ስላገለገሉ ያገለገሉም ስለሆነ ለዛ ላደረጉት ነገር ደግሞ መንግስት 2 ሚሊዮን ብር ከፍሏል መንግስት ባይሸልመስ ስራ አይደለም ወይ አንደኛው እሱ ያንሱልኝና ወደ ማጠቃለያው እንሄዳለን መንግስት አገራችን አው ይላትን አሰልጣኝንም 1 ሚሊዮን አትሌቲንም 1 ሚሊዮን ሸልሞ በቃ እኩል አድርግ ይሄ ነበር سنከራከር ይሄ ነበረው እኛ ማለት ነው ኦኬ ግማሽ ተባለ ግማሽ ከተባለ ግማሽ የማይሆንበት ኦሪጋን ላይ ከሆነ ቡዳፔስት ላይ ከሆነ ትላንትና ማታ ለሌሎቹ ልጆች ከሆነ ለዚህኛው ለገመደው ብቻም ያለውንበት ምክንያቱ ምንድነው ነው እኔ አባሳጨኝ ማለት ነው መሆን የለበትም ዛሬ ምን ተታገላለን የኔ ጥያቄ ብቻ አይደለም እኔ አንጸባረኩት ከኔ ጋር ሲያሰለጥን የነበረው አሰልጣኝ ሀጂ 50 ሺህ ነው የሸለሙት ትላንትና ፊዚዮትራፒስቶች ከኛ ጋር ሐኪሞች ነበሩ ምናልባት ያሰራር ችግር ያለበት ሊኖር ይችላል ግን ፊዚዮትራፒ ሐኪም ቴክኒክ ምንድን ነው ችግሩ እዚህ ጋር ስማቸው ራሱ አልተጠራም ይሄ ስማቸው ራሱ መጣራት ሲኖርበት አልተጠራም እሳቸው እናት ናቸው ያገር ፕሬዝዳንት ናቸው ይሄን ደግሞ እሳቸውም ከዚህ በፊት ያደረጉት ነገር ነው ለምን እንግሊዝ ሄዶ ባስ አልሳፈረ በመኪና ነው የሚሳፈረው መፍታቸውን ነው እየጠየቁት እዚህ ጋር ትክክለኛ ለሳቸው የምንናገርበትን ጊዜ እንድመቻችልን ሚኒስተር መስሪያ ቤቱን በጣም ጠይቀናል ለከተክላይ ሚኒስተር ጋር አገናኙን ብለን ሺ ጊዜ ጠይቀናል ግን ሊያመቻቹልን ስላልቻሉ ከውስጤ ያለው የሌሎቹ ማሰልጣኞች ከውስጤ ፈነዳ ሌላ ነገር አይደለም
የባህልና ስፖርት ሚኒስቴር አጠቃላይ አሰራር ጉዳዩን መፍታት አለ ማስተካከል መቻል አለበት በዛ ከተስተካከለ እንደ አሰልጣኝም ያለንን መብት ይከበራል የሚል እኔ ያዘው ባህልና ስፖርት ሚኒስቴር ላይ አሰልጣኝ ገመዶ እንግዲህ የነበሩት ሁኔታዎች ለማጥራት ነው የተወሰነ ሐሳቦች እንዲያነሱ ያደረግ ነው አሁን ግን ይፋ ይቅርታዎትን በቀጥታ መጠየቅ ይችላሉ ይቅርታዎትን አጠቃላይ የነበረውን እንትናንቱን ምንድነው የአገራችን ህዝቦች ድሃዎች ነን ምንም የለንም ለሙያችን እየተሰጠ ያለው ቦታ በጣም አናሳ ነው እኔ አስተማሪ ነበርኩ ረጅም አመት በአስተማሪነት አሳልፍ ያለው ለአስተማሪ ሙያው ምን ያህል ቦታ እንደሚሰጠው አውቃለሁ አሰልጣኝ ሆኜም ደግሞ አይቻለሁ ለሙያው ቦታ የሚሰጠው ነገር አያለሁ አስተማሪነትን የተውኩት የሚወደው በጣም ቢወደውም ግን ለእንትኑ ሴክተሩ የሚሰጠው በጣም አናሳ በመሆኑ አስከፍቶኛል በዚህኛው ስመጣ አብዛኞቹ አሰልጣኞቻችን አውስትራሊያ እና አሜሪካ ገብቷል በጣም ታዋቂ በጣም ለዚች ሀገር የለፉ አሰልጣኞች ትላንትና ትላልቅ የነበሩ አሰልጣኞች ስማቸው ለማጥራት ያህል እነካሱ እነመገርሳ እነ የተለያዩ አሰልጣኞችን ሺ አሰልጣኝ ልጠራል ይችላል ሜዳ ላይ ነው የቀሩት ስለዚህ እኛ ውስጣችን ሌላ ነገሮች አሉ ህዝቡ ትክክል ነው እንዴት ቤተ መንግስት ይረጋጋል ቤተ መንግስት አይደለም ቤተ መንግስት አይደለም እኔ እንትንም የሚረቅጥ ነገር አይደለም ለተፈጠረው እኔ መጀመሪያ ክብር ፕሬዝዳንትንም ይቅርታ ማጠየቅ ፈልጋለሁ ክብር የሀገራችንም ህዝቦች በዛ ኢሞሽናል ሆኜ በተናገርኩት ይቅርታ ማጠየቅ ፈልጋለሁ ግን አሁንም ቢሆን ሚኒስተር መስሪያ ቤቱን ምንም አይነት ይቅርታ ማጠየቅ አንፈልግም እኔ ብቻ አይደለሁም ይሄን ቃል የሁሉም አሰልጣኞች ነው ይሄ ማስተካከል አለበት ለስፖርቱ መውደቅ ዋናው መጀመሪያ የምትንከባከበውን አካል ትተ አሰልጣኝ ውጪ የጠፋ ቡዳፔስት ላይ ሜዳሊያ አስመጣ በዝርዝሩ አዎ በዝርዝር እንመለስበታለን እያጠቃለን እንዴ ብለን ስለዚህ በተቻለን መጠን ሁሉ እኔ እቅርታው ህዝቤ እንድቀበለኝ ለጠፋው ውጤት በ10000 እና በ5000 1500ም ለጠፋው የኛ አሰልጣኞችም እጅ ያለበት የአትሌቲክም ችግር አለበት ያሰራርም ችግር አለበት ያንን ሁሉ ክሰን ህዝባችን በውጤት ለማካስ አሁንም ቃል ገባለሁ እንደገና ላጠፋውትም ህዝቤ እንድገነዘበኝ በኢሞሽናል ላደረኩት ነገር ሁሉ እንድገነዘበኝ አሁንም መላልሽ ይቅርታ ማጠየቅ ፈልጋለሁ አሰልጣኝ ገመዶ ደደፎ የማራቶን አሰልጣኝ እጅጋር ገና መሰግናለን ኢቢሲን መርጠው እንግዲህ በርከት ያሉ ሚዲያዎች ስላሉት እኛን መርጠው እዚ የነበረውን በትናንት የነበረውን ሁኔታ ለማብራራት ይቅርታ ለመጠየቅም ኢቢሲን ስለመረጡ እጅጋር ገና መሰግናለን እየሰሩ ስላሉ በማራቶንም በተለያዩ ርቀቶች እየሰሩት ስላሉ ስራም ክብራለን እጅጋር ገና መሰግናለን አሰልጣኝ ገመዶ እኔ ማመሰግናለሁ ተመልካቾች በቀጥታ ወደ ጌታቸው መልሳቸዋለሁ ሀብታሙ ለነበራችሁ ቆይታ ከልብና መሰግናለን መልካም ጊዜ ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዘን ዜና ይከተላል አብራችሁን ቆዩ ማን ይሆን ትልቅ ሰው ችሎታ እንዳነሰው አከታ ትኩረት ተስፋ ከረም ኳታ ሷን እያልኩ ያው ለየለት ለየልኛ አንቺ ማፈር የማያምርብ ጀበና ስዋታ ሲጥረበሽ የበማይ ጎን አይደርቀ
እኔ ማንችናል የህወሓት ህጋዊ ሰውነት በሀገሪቱ ህጎች ድንጋጌ መሰረት የተመለሰ በመሆኑ ፓርቲው ይህን አክብሮ ሊንቀሳቀስ እንደሚገባው ተገለጸ። በፓርቲው ውስጥ እየተፈጠሩ ያሉ ውዝግቦች በፕሪቶሪያው የሰላም ስምምነት ላይ ተጽዕኖ እንዳያደርጉ ጥንቃቄ መወሰድ አለበትም ተብሏል። ንብረት የተሆነ የሰሜኑ ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ በኋላ ህወሓት ህጋዊ ፓርቲነቱን እንዲረጋግጥለት ጥያቄዎችን ሲያቀርብ እንደነበረ ይታወሳል። ይህን ተከትሎ ምርጫ ቦርድ የህወሓትን ህጋዊ ሰውነት በልዩ ሁኔታ መልሻለሁ ብሏል። ነገር ግን ህወሓት ይህን ውሳኔ እንደማይቀበለው አስታውቋል። የመንግስት ህግና ፍትህ ዘርፍ ሚኒስትር ዴታ አማካሪው ጌታሁን አለልኝ ህወሓት አስቀድሞም ህጋዊ ሰውነቱን ያጣው ከጦርነቱ በፊት ከምርጫ ቦርድ አሰራርና ህግ ውጭ በመንቀሳቀሱ መሆኑን ያስታውሳሉ። ህወሓት አሸባሪ ከመባሉ በፊት ነው ህጋዊ ሰውነቱን ያጣው። እንግዲህ ምርጫ ቦርድ በፖለቲካ በኢትዮጵያ የምርጫ ህግ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162 2011 መሰረት ህወሓት በኃይል ድርጊት ሲሳተፍ ስለነበረ ምርጫ ቦርድ የራሱን የሆኑ ማስረጃዎች እናንትን ወስዶ ከምርጫ ሰርዞት ነበር ማለት ነው። ከፕሪቶሪያው ስምምነት በኋላ ህወሓት ከሽብርተኝነት መዝገብ ከመውጣቱ ባለፈ መንግስት የህግ ማዕቀፍ ማሻሻያ በማድረግ ፓርቲው ህጋዊ ሰውነት እንዲያገኝ እድል ፈጥሯል። ከዛ ከተሰረዘበት ለመመለስ የሚያስችል የህግ ማዕቀፍ አልነበረውም። እነዚህ የነበሩ ፓርቲዎች ከተሰረዙ እንደገና ነው መመዝገብ የሚኖርባቸው ማለት ነው። ስለዚህ ይህንን የተቋማዊ ነጻነቱንም ባከበረ መልኩ፣ የምርጫ ቦርድን ተቋማዊ ነጻነት ባከበረ መልኩ ደግሞ በፕሪቶሪያ ስምምነት የተገኘውን ሰላም ከማጽናት አንጻር በተደረጉ የፖለቲካ ውይይቶችና የህግ ማሻሻያዎች ህወሓት እንደገና እንዲመዘገብ እንደገና ሲመዘገብ ግን አዲስ ፖለቲካ ፓርቲዎች በሚመዘገቡበት ሂደት ውስጥ በጣም ረጅም የሆነና ብዙ ስራን በሚጠይቀው መልኩ ሳይሆን የፖለቲካ ህልውናው ቀጣይ በሚሆንበት መልኩ ማለት ነው። ስለዚህ የህጋዊ ሰውነቱን በሚያስቀጥል መልኩ የሚመዘገብበትን ማዕቀፍ የህግ ማሻሻያ ወጥቶ እንዲመዘገብ የማድረግ ስራ መንግስት ሰርቷል ማለት ነው። ይሁን እንጂ ህወሓት የምርጫ ቦርድ ውሳኔን እንደማይቀበሉ አስታውቋል። በህወሓት በኩል ለተቃውሞ ምክንያት የቀረበው ህጋዊ ሰውነቴ በፕሪቶሪያው ስምምነት መመለስ አለበት የሚለው ነው። የፕሪቶሪያው ስምምነት በአንጻሩ በዚህ ጉዳይ ላይ ያስቀመጠው ነገር አለመኖሩን ባለሙያው ያነሳሉ። መንግስት ከዚህ ጋር በተያያዘ ከህወሓት ህጋዊ ሰውነት ጋር በተያያዘ የወሰደው ምንም አይነት ግዴታ የለም። እዛ ላይ የተቀመጠው ምንድን ነው? በስምምነቱ አንቀጽ 7 ላይ ሁለት ነገሮች ተቀምጠዋል። አንድ ለመንግስት ግዴታ፣ ሌላው ለህወሓት ግዴታ ማለት ነው። መንግስት የወሰደው ግዴታ በስምምነቱ አንቀጽ 7(2) መሰረት ህወሓት ህግ አሸባሪ ድርጅት የሚል ፍረጃ ውስጥ ገብቶ ነበር። በህዝብ ተወካዮች ምክር ቤት ተፈርጆ ነበር። ስለዚህ መንግስት የወሰደው ግዴታ ምንድን ነው? ይህንን የአሸባሪነት ፍረጃን የማስነሳት ማሳለጥን ግዴታ ነው የሚመስለው። ፋሲሊቴት ዘ ሊፍቲንግ ኦፍ ቴሮሪስት ዲዚግኔሽን ኦፍ ቲፒኤልኤፍ የሚል ማለት ነው። በህወሓት በኩል የተቀመጠው ግዴታ ምንድን ነው? ከዛ ጋር ተያይዞ ህወሓት የሀገሪቱን ህጎች፣ ህገ መንግስቱንና የተቋማዊ አሰራርን አክብሮ ይንቀሳቀሳል የሚል ነው ማለት ነው። ስለዚህ የመንግስት ግዴታ እዛ ላይ ያቆመ ነው። ግን መንግስት በዚህ አላቆመም። የተለያዩ የፖለቲካ ውይይቶች ሲካሄዱ እንደነበረ ለማየት ችያለሁ። አሁን ላይ የሚስተዋሉ አለመግባባቶች በፖለቲካው መድረክ ህግና ስርዓት ተከትለው መፈታት አለባቸው። ይህ ካልሆነ በፕሪቶሪያው ስምምነት የተገኘውን የሰላም እድል እንዳያመክን ስጋት ይፈጥራል። በኢትዮጵያ ህግ መሰረት ህጋዊ ፖለቲካ ፓርቲውን ስትንቀሳቀስ ከተመዘገብክበትና ይሄ ምስክር ወረቀት ከተሰጠ ጊዜ ጀምሮ እንደ ማንኛውም ፖለቲካ ፓርቲ በምርጫ ቦርድ የቁጥጥር ራዳር ውስጥ ትገባለህ ማለት ነው። ስለዚህ ከዚህ በኋላ የሚያደርጓቸው እንቅስቃሴዎች እንደገና መልሶ ስኩዌር ዋን ወደ መጀመሪያ ወደ ነበረበት አይነት እንትን ውስጥ የሚያስገቡት ናቸው ማለት ነው። እንደዚህ አይነት ነገሮች መቆጠብ ነው ያለበት ብዬ አስባለሁ። በተገባው ስምምነት መሰረትና የሀገሪቱ ህጎች በሚያስገድዱትና በሚደነግጉት መሰረት በቃ ህግና ስርዓትን አክብሮ መንቀሳቀስ፣ የልዩነት ሀሳቦች ካሉ ደግሞ እነዚህን የልዩነት ሀሳቦች አሁንም ወደ ፖለቲካ መድረክ አምጥቶ ቁጭ ብሎ መወያየት ነው ማለት። እዛ ሆኖ መግለጫ በማውጣትና እንትን በማለት ምንም የሚፈታ ነገር የለም ማለት ነው። ህወሓት ከሰሞኑ ቦርዱ እውቅና ያልሰጠውን ጉባኤ እያደረገም ይገኛል። ኢኮኖሚውን ለውጭ ባለሀብቶች የበለጠ ክፍት ማድረግ የውጭ የቀጥታ ኢንቨስትመንትን በመሳብና ውድድርን በማጎልበት ምርታማነትን እንደሚያሳድግ ተገለጸ። ኢትዮጵያም ባለፉት ተከታታይ 5 ዓመታት የውጭ ቀጥታ ኢንቨስትመንትን በመሳብ በምስራቅ አፍሪካ ቀዳሚ ናት። አሜር ጌቶ
ኢትዮጵያ ለውጭ ቀጥተኛ ኢንቨስትመንት ምቹ ምህዳር ያላት ሀገር መሆኗን በዘርፉ ውጤታማ የሆኑ የውጭ ኢንቨስተሮች ይገልጻሉ። በኢትዮጵያ ኢንቨስትመንት ተሳትፎ በማድረግ ውጤታማ ስራዎችን ያከናውኑ ከሚገኙ የውጭ ኩባንያዎች ውስጥ የብረታ ብረት አምራች የሆነው አርቲ ስቲል ኩባንያ ተጠቃሽ ነው። ኢትዮጵያ is a very beautiful and excellent market to invest. ኢትዮጵያ ለኢንቨስትመንት ምቹ ሀገር ናት። አሁን የሀገሪቱ ኢኮኖሚ በፍጥነት እያደገ ነው። እርግጥ ይበልጥ ለማፋጠን የብረት ምርቶችን በጥራትና በፍጥነት ማምረት ያስፈልጋል። የኢትዮጵያ ገበያ ለዚህ ምቹ ነው። እኛም በገበያው ላይ ተሰማርተን ለሀገሪቱ ኢኮኖሚ አስተዋጽኦ እያደረግን እንገኛለን። ከዚህ ቀደም ኩባንያው የውጭ ምንዛሬ ጥረት ይገጥመው እንደነበር የሚገልጹ ስራ አስኪያጁ በሀገሪቱ የኢኮኖሚ ማሻሻያ ተግባራዊ መደረጉን ተከትሎ የሚስተዋሉ ችግሮች ይቀረፋሉ ይላሉ። Very attractive and I'm very optimistic about this policy. አዲሱ የኢኮኖሚ ማሻሻያ ሳቢ ነው። የሀገሪቱን ኢኮኖሚ ለማሳደግ በመንግስት እየተወሰዱ ያሉ እርምጃዎች የሚበረታቱ ናቸው። እኛንም ተጠቃሚ እያደረገን ነው። ከዚህ ቀደም በተወሰነ መልኩ የውጭ ምንዛሬ ጥረት ይገጥመን ነበር። አሁን ግን ማሻሻያው መደረጉን ተከትሎ ይገጥመን የነበረው ችግር እየተቀረፈ ነው። ይህ ደግሞ የማምረት አቅማችንን በማሳደግ በኢኮኖሚ ላይ የምናበረክተውን አስተዋጽኦ ያሳድገዋል። ባለፉት 6 አመታት በኢትዮጵያ የተደረጉ የፖሊሲ ማሻሻያዎች የውጭ ቀጥታ ኢንቨስትመንትን በመሳብ በኩል አዲስ ምዕራፍ ከፍተዋል። ለውጭ ባለሀብቶች ዝግ የነበሩ የኢኮኖሚ መስኮችን ክፍት ማድረግ ከተደረጉ የፖሊሲ ማሻሻያዎች በጉልህ የሚጠቀስ ነው። በቴሌኮም ዘርፍ በዓለም አቀፍ ደረጃ ትልቅ ስም ያለው ሳፋሪኮም ይህን ማሻሻያ ተጠቅሞ ኢንቨስት ያደረገ ኩባንያ ነው። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። አክሰለሬሽን ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቴሌኮም ለምሳሌ ቴሌኮምን ለውጭ ማርኬት መክፈት ልክ እንደዚሁ አጀንዳ የዛሬ 2-3 አመት አከራካሪ ጉዳይ ነበር። እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር። የተኛው ቴሌኮም 37 ሚሊዮን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊዮን ሰብስክራይበር የገባው ፉክክር ስላለ ነው። ባለፉት 5 አመታት ኢትዮጵያ ከ15 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳብ ችላለች። ይህም በየአመቱ በአማካኝ 3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ፍሰት መኖሩን የሚያሳይ ነው። በተጠናቀቀው 2016 በጀት አመት የተመዘገበው 3.8 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንትም እንዳለፉት አመታት ሁሉ ኢትዮጵያን በመስራቅ አፍሪካ ቁጥር 1 የውጭ ቀጥታ ኢንቨስትመንት መዳረሻ አድርጓታል። ኢትዮጵያ ላለፉት 5 አመታት በመስራቅ አፍሪካ ቁጥር 1 የውጭ ቀጥተኛ ኢንቨስትመንት መዳረሻ ነች። በ2023 የወጣውም የአንክታድ የዩኤን ትሬድ እና ዴቨሎፕመንት ኤጀንሲ ባወጣው ሪፖርት ላይ ከቶፕ 5 አገሮች መካከል እንገኛለን። ስለዚህ ይህን መልካም አፈጻጸማችንን መነሻ በማድረግ በሚቀጥሉት አመታት በተለይ ደግሞ በዚህ 2016ን እየጨረስን ስንመጣ በጣም ከአዳዲስ አገሮችም የኢንቨስተሮች ኢንትረስት ስላየን በቀጣይም የኤፍዲአይ ስበታችን እየጨመረ ይሄዳል ብለን እንጠብቃለን ማለት ነው። በኢንቨስትመንት መስክ የተደረጉትና አሁንም ቀጣይነት ያላቸው ማሻሻያዎች የውድድር ከባቢን በመፍጠር የኢኮኖሚ ምርታማነት ማሳደግና ለዜጎች የገበያ አማራጭን ማስፋት አላማ ያላቸው መሆኑም ነው የሚገለጸው። በቅርቡ ይፋ የሆነው የችርቻሩና ጅምላ ንግድ ስራን ለውጭ ባለሀብቶች ክፍት ያደረገው መመሪያም በዚህ ረገድ በጉልህ የሚጠቀስ ይሆናል። መንግስት አሁን የንግድ ስርዓቱን ለገበያም ክፍት የማድረግ አቅጣጫ ይዟል። ይሄ በጣም ወሳኝ ጉዳይ ነው። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ እቃ ኢትዮጵያ ውስጥ ካለ እቃ ኢትዮጵያ ውስጥ የበለጠ የሚወድበት ምንም ምክንያት የለም። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋ ጭማሪ እንዳለ እያየ ነው። ይህንን ማስቀጠል የለብን፣ ውድድር ይኖር። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸውን ወሳኝ ለውጦች በንግድ ስርዓት ውስጥ ማካተት አለብን። የውጭ ቀጥታ ኢንቨስትመንት እድገት በዓለም አቀፍ ደረጃ እንደታየው የቴክኖሎጂ ሽግግርን እውን በማድረግና ከፍተኛ የስራ እድልን በመፍጠር ለኢትዮጵያ ኢኮኖሚ እድገት መፋጠን ትልቅ አበርክቶ ይኖረዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የቢዝነስ እና ኢኮኖሚ ዘገባ ኤዲተራችን ጌታቸው ባልቻ በቀጥታ መስመራችን ላይ የሚገኘው። ጌታቸው እንደምን ዋልሃል? ባለፉት ዓመታት በኢኮኖሚው መስክ የተደረጉ ማሻሻያዎች በኢትዮጵያም በተለይ የውጭ ቀጥታ ኢንቨስትመንትን በመሳብ በኩል ያበረከቱት አስተዋጽኦ እንዴት ነው የሚታየው? ወደ ሙሉ ትግበራም የገባው የማክሮ ኢኮኖሚ ማሻሻያስ የውጭ ቀጥታ ኢንቨስትመንትን በማሳደግ በኩል ምን ጠቀሜታ ይኖረዋል? አመሰግናለሁኝ ጌታቸው። እንግዲህ ሀገራዊ ለውጡ ሲመጣ ወዲያው በኢኮኖሚው መስክ ከተላለፉ ውሳኔዎች ከትልልቆቹ ማለት ነው አንዱ ኢኮኖሚውን ለውጭ ሀገር ባለሀብቶች ክፍት የማድረግ ተግባር አንዱ ነበረ። በወቅቱም እንግዲህ እንደ ቴሌኮም፣ እንደ ሎጂስቲክስ ያሉ የኢኮኖሚው መስኮች ለውጭ ባለሀብቶች ክፍት እንዲደረጉ ውሳኔ ተላልፎ ነበረ። እንግዲህ በዚህ ሂደትም የውጭ ቀጥታ ኢንቨስትመንትን በመሳብና ኢኮኖሚውን የበለጠ ተወዳዳሪ የማድረግ ምርታማ የማድረግ ውሳኔዎች ናቸው የተወሰኑት። በዚህ ውሳኔ ውስጥም እንግዲህ ይህንን ውሳኔ ተጠቅመው በኢትዮጵያ ባለፉት ዓመታት ኢንቨስት ካደረጉ ኩባንያዎች መካከል ቀደም ሲል በተከታተልነው ዜናም እንደተመለከትነው ሳፋሪኮም አንዱ ነው። እንግዲህ የቴሌኮም ዘርፉ በብቸኝነት ሲመራ የነበረው ኢትዮ ቴሌኮም ነበረ። ሳፋሪኮም በዚህ ዘርፍ ውስጥ ገብቶ ውድድርን ፈጥሯል ማለት ነው። ሳፋሪኮም እስከ 850 ሚሊዮን ዶላር ለፍቃድ ብቻ ከፍሏል። በቀጣዮቹ 3 ዓመታትም እስከ 1.5 ቢሊዮን ዶላር ኢንቨስት ለማድረግ እንቅስቃሴ እያደረገ ያለ ኩባንያ ነው። የስራ እድልም እየፈጠረ ያለ ኩባንያ ነው። ከሳፋሪኮምም በተጨማሪ እንግዲህ ሌሎች የውጭ ኩባንያዎች በሪል ስቴት በአምራች ኢንዱስትሪው ዘርፍ ባለፉት 5 ዓመታት ኢንቨስት አድርገዋል በኢትዮጵያ ማለት ነው። እንግዲህ የአገር በቀል የኢኮኖሚ ማሻሻያውም አንደኛው ምዕራፍ ማለት ነው ለውጭ ባለሀብቶች መደላደልን በመፍጠር በኩል ኢዝ ኦፍ ዱይንግ ቢዝነስ በሚባለው የተለያዩ አሰራሮችን ይሄ ቢሮክራሲዎችን የመፍታት በጉምሩክ፣ በሎጂስቲክስ፣ በሌሎችም ተግባራዊ የተደረጉ አሰራሮች የውጭ ባለሀብቶችን በመሳብ በኩል ትልቅ አስተዋጽኦ አድርገዋል ማለት ነው። ባለፉት 5 ዓመታትም ኢትዮጵያ ከ15 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳብ ችላለች። ይህም በየአመቱ እስከ 3 ቢሊዮን ዶላር ማለት ነው። በ2013 ብቻ እንኳን ብናይ 4.2 ቢሊዮን ዶላር መሳብ ተችሏል። ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ወደ ሙሉ ትግበራ የገባው ማለት ነው። ይህም ለውጭ ባለሀብቶች ከፍተኛ ትኩረት ሰጥቷል ተወዳዳሪ የማድረግ። በቀጣዮቹ 3-4 ዓመታትም በአመት የሚሳበውን የውጭ ቀጥታ ኢንቨስትመንት ወደ 10 ቢሊዮን ዶላር ለማሳደግ እቅድ ተይዟል። ለውጭ ባለሀብቶች ዝግ የነበሩ እንደ ጅምላ ንግድና ችርቻሮ ያሉ ንግዶችም ክፍት ተደርገዋል። ይህም የውጭ ባለሀብቶችን በመሳብ በኩል በቀጣይ እንግዲህ ትልቅ አስተዋጽኦ ይኖረዋል። የባንኩን ዘርፍን ማንሳት ይቻላል። እንግዲህ እነዚህ ሁኔታዎች የውጭ ቀጥታ ኢንቨስትመንትን በመሳብ በኩል ትልቅ አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ጌታቸው ላደረስከን መረጃ ከልብ እናመሰግናለን። በዚሁ ከውጭ መረጃ ምንጭ ወዳገኘነው ዘገባ እናልፋል።